የሰው ልጅ እንደየእምነቱ የራስ የሆኑ መገለጫዎች ባለቤት ነው ልክ እንደኛ ገናና ፋሲካ እንቁጣጣሽና አረፋ ሁሉ በታይላንድም በባንኮክ ከተማ አመታዊ ክብረ በዓል አለ በዓሉ ታይላንዳውያን ለውሃ አምላክ መልካም እድልን ስላመጣሽልን በውሃ ሻብቅለሽ ሰብሎችን ስለመገብሽን በባንኮክ ያለ ህይወትን ሁሉ ደግፈሽ ከአመት አመት ስላሻገርሽልን እናመሰግናለን የሚሉበት ነው በዚህ በዓል ታይላንዳውያን በኮባ ቅጠል ውብ ተደርጎ የተጠቀለልና በላዩ ላይ ሰንደር የተሰካበት አበባን ከተማዋን በሚያቋረጠው ቻፕራያ ወንዝ ላይ በመልቀቅ ምስጋናቸውን ያቀርባሉ። ይህ ዘመናትን የተሻገረ በዓላቸው ከምስጋና ባሻገር ለወንዙ መበከልም የራሱን አስተዋጽኦ እያደረገ እንደሆነ ተደጋግሞ ይነሳል። የባንኮክ መንግስት ሰዎች እንዳሉት ከሆነ ታዲያ ጨረቃ ሙሉ በምትሆንበት በመተወንበት ወር በሚከበረው በዚህ በዓል በ 2023 መጀመሪያ ላይ ብቻ ከ ሺህ በላይ የሚሆኑ የኮባ ቅጠልና የሙዛፍ ልጣጭ ወደ ቹዋ ወንዝ ዘልቀው ተገኝተዋል ተብሏል። ይህ የወንዛቸው መበከል ያሳሰባቸው ታላላን ዳይን ይሄንን ዘንድሮ በተለየ መንገድ አክብሮታል። በዲጂታል ቀጥል የተዘጋጁ የአበባ ምስሎችን በወንዙ ላይ ተንጸባርቀው እንዲያልፉናም ልክ እንደ እውነተኞቹ በውሃው ላይ እንዲጓዙ አድርገው አሳልፈውታል አዲሱ የምስጋና ማክበሪያ መንገድ ተፈጥሮን ከብክለክ ከመታደጉ ባሻገር ታይላንዳውያንን ዘና እያደረገ እንደሆነ ተዘግቧል እንደምታዩት ሰዎች ይህንን መንገድ ተቀብለውታል ወደዚህ ስትመጣ የፈለግከውን መመገብ ትችላለ ሁሉም ነገር ከዚህ ቀደም በባህላዊ መንገድ እየተፈጸመ እንደነበረው ነው አሁንም እየሆነ ያለው ምክንያቱም ይህ ባህላችን ነው ኢኮኖሚያችንም ጭምር ለዚህ በዓል የሚሆኑ ዲጂታል አበባዎች የተዘጋጁ ሲሆን ሰዎች የራሳቸውን ዲዛይን ስለው ወደ ወንዙ እንዲንጸባረቅላቸው እድሎችም ተዘጋጅተውላቸው ነበረ በዲጂታል መንገድ የተዘጋጀው ያኮባላይ አበባ ለአካባቢው ደህንነት እጅግ ጠቃሚ ነው ዛፎች እንዳይቆረጡ እንዲሁም ወደ ወንዙ የሚለቀቁ የበዓል ማክበሪያ አበባዎችም ወንዙን እንዳይበክሉ ያደርጋል በየአመቱ በሚከበረው በዚህ በዓል ላይ የሚለቀቁት የኮባ ቅጠሎችና የሙዛፍ ልጣጮች በወንዙ የታችኛው ክፍል ላሉ ዜጎች ፈተና ናቸው እነርሱም ግን ቢሆኑ መላለጡላቸውም የቻሉትን ያህል ከወንዙ ላይ ለቅመው ፈጭተው ለዶሮቻቸው ቀለብ እያደረጉት ይገኛሉ እንደ ነዋሪዎቹ ከሆነ እኛ ዶሮቻችንን መመገብ አላቃተንም ተፈጥሮ እጅግ እየተጎዳ በመሆኑ ግን ይህንን ከወንዙ ሰብስበን መልሰን ልንጥቀምበት ችለናል ይላሉ ዘንድሮ የተከበረው የውሃን አምላክ ማመስገን በዓል ለተፈጥሮም ለወንዙ የታችኛው ተፋ ተፋሰስ ነዋሪዎችም እፎይታን የሰጠ ነው ተብሎለታል